በኦሮሚያ ክልል ምስራቅ ወለጋ ዞን ኪራሙ ከተማ ውስጥ ተጀመረ የተባለው ግጭት የተለያየ መነሻ እንዳለው ነዋሪዎቹ ይናገራሉ። አንዳንዶቹ ከዝሳት ስርቆት ጋር የተያያዘ ነው ሲሉ፣ ሌሎች ደግሞ እስረኛ ለማስፈታት በተፈጠረ ግርግር እንደተነሳ ያመለክታሉ። ያም ሆነ ይህ በከተማዋ የሚኖሩ የአማራ ብሔር ተወላጆች መንግስት ኦነግ ሸኔ ብሎ የሚጠራውና የክልሉ ልዩ ኃይል በንጹሃን ላይ ጥቃት ከፍተው ብዙዎች እንዲሞቱና እንዲፈናቀሉ ምክንያት ሆኗል ሲሉ ይከሳሉ። ሸኔና ልዩ ኃይል ማለት ነው። ተቀላቅሎ ንጹሃን ህዝብ በቃ እየጨረሰ ነው ያለው። ንብረትም እንዳለ ተዘርፎ ኦርማል ምንም የለም። ቤትም እያቃጠሉ ነው። ህዝቡም ተበረጋግቶ ወደ ጫካ ገብቷል። ንጹሃንም በቃ እያለቀ እየሞተ ነው ያለ። ተፈናቅል ነው ያለ ነው። ወደ ጫካ ወደ በረሃ ደካም አለ፣ ህፃን አለ፣ እርጉዝ አለ። መጀመሪያ ገበሬውና ኦነጉ ጋር ነበረ። አሁን ልዩ ኃይል አስጠርጣ አሁን ልዩ ኃይል ጋር አልጋጠሙ። ሬሳም አልተነሳ። አሁን ግን ህዝቡ ሬሳው ሻ እየበላው አንቀመጥም ብሎ አሁን እየገጠመ ነው። የአማራ ልዩ ኃይልና ፋኖ የተባሉ ታጣቂዎች በአካባቢው በእርግጥ በኦሮሞዎች ላይ ጥቃት ያደርሳሉ ወይ? ኦሮሞዎችን የሚያፈናቅልስ ማን ነው? ተብሎ የተጠየቁት አንድ ነዋሪ ለችግሮች ሁሉ መነሻ ኦነግ መሆኑና ፋኖ የሚባል በአካባቢው አይታወቅም ብለዋል። ኦነጉ ፋኖ የሚባል ነገር የት አለ? ተደራጅቶ ቦታውን የሚጠብቅ እንጂ አማራ ስለሆነ ፋኖ ይሉታል እንጂ ሰት የመጣ ፋኖ አለ? ቀየውን ለመጠበቅ የተደራጀውን ወጣት ያንን ነው የሚፈጅ። ካለፉት 3 ቀናት ጀምሮ በተፈጠረው ግጭት በኪራሙ ከተማ 52 ንጹሃን ሰዎች በእርግጥ በታጣቂዎች መገደላቸውንና ገና ያልተገኙ በየጫካው እንዳሉ አንድ እማኝ ተናግረዋል። ትናንትና ማለችን ሲገል ዙሪያውን አካቦ ከተማ ውስጥ ያለው ሰው እንዳይወጣ ሲመጣት በኋላ አስከሬኑ ይውጣ እዛ ያለውን ቤተሰብ ምናልባት በህይወት እንዳለ እናውጣ ብለን ይህ ልዩ ኃይል ኃላፊ ለተባለው ስንደውልለት ምንም ችግር የለባቸውም እነዚህን እያያዝንና እንትን እያልናቸው ነው አሉ። በቁጥጥር ተደረጉኝም ሆነዋል የተባሉ ሰዎች ሙተዋል። የሚገደለውና የምትመታ ንጹሃን ሴት፣ ንጹሃን ወንድ፣ ንጹሃን ሰው ነው። ንጹሃን ወደ ውስጣቸው እያደረጉ ተንኮለኛ ካለ ተንኮለኛውን እየፈለጉ መህር ነው ያለው። ይህ እየተሰራ አይደለም ያለው አሁን በየጫካ ያደረ አሁንም ያልተገኘ ሰው አለ። ቁርጡ የታወቀ እንኳን ራሱ ወደ 52 ሰው ነው የሞተው። አስከሬን ለማውጣት ወደ ኪራሙ ከተማ በተንቀሳቀሱ ወጣቶችና በኦሮሚያ ልዩ ኃይል መካከል ዛሬም ከፍተኛ ውጊያ እንዳለ አስተያየት ሰጪዎቹ አስረድተዋል። ከኪራሙ ላይ አሁን ከባድ ግጭት አሁን አለ። አሁን አምብሳት ራሱ ወጣቶች ሄደው ነበር ወደ ሰው ለማሰቅ የወደቀው። እነሱ ደግሞ በአራት ማዕዘን ዲስካውንትን ብለው ወደ ማን የከፈኑ ሴቶችና ህጻናቶች አሉ ነበር። ማታ ሬሳ ለቁጭ ያሉትን አንሱን ድረሱሉ ሌሳ ታቀፍም ቁጭ ብለናል እባካቸው አንሱን ቲሎ እናስገባም አሉ። ከወዲ አፍ ነው ምንቹ ደግሞ በአራት ማዕዘን አፍ ነው ማን ይመታሉ። ስለዚህ ምን ሞታለን ሬሳው ዛ ሬሳ ሬሳ እንሆናለን እንጂኛም ሬሳችንና ሲተፈ ቁጭ አለን ብለው አሁን ከወዲ መድረሱ ይገብላሉ። የአማራ ተወላጆች ወደ አማራ ክልል ለመፈናቀል ሀሳብ ቢኖራቸውም አካባቢያቸው በመከበቡ የአባይ ወንዝን መሻገር እንዳልቻሉ ገልጸዋል። የአማራ ክልል ባይሆን መንገድ ከፍቶ ቢቀበለን ምን ችግር አለ? ስንት ተምሮ ምሁርና ምንድን የሚሆነው ህዝብ እየተጨፈጨፈ እያለቀ ነው ያለው። ግን ለዚህ ባይሆን መንገድ ባይዘጋብን ብናወጣ ህጻናት፣ ሴት ምናምን ምን ችግር አለ? አብዛኞቹ የአማራ ተወላጅ የሆኑ ከ60 ሺህ በላይ ሰዎች ሀሮ ወደ ተባለ ቦታ ሲፈናቀሉ፣ የኦሮሞ ተወላጆች ደግሞ ጊዳ ወደ ተባለ አካባቢ ተፈናቅለዋል ብለዋል። እንደ ነዋሪዎቹ ችግሩ ተባብሶ ወደ ህዝብ ለህዝብ ግጭት ከመገባቱ በፊት መንግስት የመከላከያ ሰራዊት ወደ አካባቢው እንዲያሰማራ ጠይቀዋል። ለሁለት ዓመታት ዘልቆ በተለይ ሰሜን ኢትዮጵያን ክፉኛ ያደቀቀው ጦርነት ደቡብ አፍሪካ ውስጥ በፌዴራሉ መንግስትና ምርጫ ቦርድ ህልውናውን በሰረዘው የህዝብ ተወካዮች ምክር ቤት ደግሞ አሸባሪ ብሎ በፈረጀው ህወሓት መካከል የሰላም ስምምነት ተደርጎበት ኬንያ ላይ በአተገባበሩ ዙሪያ የሁለቱም የጦርነቱ ተዋናያን የጦር አዛዦች ውይይት ተደርጎበት ትምምን ላይ ተደርሷል። ለዚህ ትምምን አተገባበር የሁለቱንም አካላት ቁርጠኝነት ይጠይቃል የሚለው የኢትዮጵያ የሲቪክ ማህበረሰብ ድርጅቶች ምክር ቤት ይህ እንዲሳካ የሲቪክ ድርጅቶች ከፍተኛ እገዛ እንዲያደርጉ የምክር ቤቱ ዋና ዳይሬክተር አቶ ሄኖክ መለሰ ዛሬ በሰጡት መግለጫ ጠይቀዋል። ጦርነት በህዝቦች መካከል ያለውን ግንኙነትና እምነት እንዲሸረሽር የማድረግ ውጤት ያለው መሆኑ ይታወቃል። በመሆኑም የሻከሩ ማህበራዊ ትስስሮችን ለማደስ፣ የላላውን የህዝቦች መስተጋብር ለማከም፣ የተበላሸውን ለማስተካከልና ወደ ነበረበት ለመመለስ የህዝብ ለህዝብ ግንኙነቶችን ጨምሮ በርካታ ስራዎችን መስራት ይገባል። ጉዳት ለደረሰባቸው ወገኖች የስነ ልቦና ድጋፍን ጨምሮ አስፈላጊ የሆኑ የሰብአዊ ድጋፎች የሚደርሱበትን ሁኔታ
لمفتر زججت يادرغن نغنيال سيبيك ما برسب درجيتوج من لي يغزو يچلالو يتبالو تاتو هينوك ሁለቱም ወገኖች ቁርጠኝነት እንዲኖራቸው ውትወታ ማድረግ ብለዋል ትግበራው ቀላል አይሆንም ሰፊ ስራ መስራት አለበት ብለናል እናምናለን ይሄ ነገር እንዲጸና ለማድረግ ዝግጅታችንን አጠናቀናል ከፍተኛ የሆነ እንቅስቃሴ በተለይ ደግሞ የሰላም ሞቢላይዜሽን ፒስ ሞቢላይዜሽን ስራዎችን መስራት ያስፈልጋል በርካታ የሆኑ ግፊቶችን ጫናዎችን ማሳደር ይፈልጋል በተለይ የስምምነት ነጥቦቹ ተግባራዊ የሚሆኑት የሁለቱም ተስማሚ አካላት ቁርጠኝነት ሲኖር ነውና ከዚህ አንጻር ደግሞ የሲቪል ማህበረሰብ ድርጅቶች ደግሞ ያ ቁርጠኝነት እንዲኖር ውትወታቸውን ይከተላሉ ማለት ነው። የኢትዮጵያ ሲቪክ ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር በስራቸው የሚገኙ ድርጅቶች በኦሮሚያ ክልል በንጹሃን ዜጎች ላይ በሚደርሰው ግድያና ማፈናቀል ላይስ ምን ሰሩ ተብለው ተጠይቀዋል። በኦሮሚያ ላይ የተነሳው ጥያቄ አግባብነት ያለው ነው። ይሄንን ምክር ቤታችን አልተወውም በመግለጫም ሐሳባችንን አጋርተናል። ሁኔታው በጣም ያሳስበናል። በአንደኝነት በኦሮሚያ ክልልም ያሉ በሌላም አካባቢ ያሉ ችግሮች በኃይል ለመፍታት ከመሞከር ይልቅ ወደ መሃል መተው ተመሳሳይ በሆነ መልኩ በጠረጴዛ ዙሪያ እንዲፈቱ እናሳስባለን። ከዛ አልፎ ግን የማህበረሰባችንን በተለይኛ ሲቪሉ ስለሆነ ኮንሰርን የሚያደርገን ንጹሃን ዜጋ ላይ ሲቪሉ ላይ የሚደርሰው መከራ ግፍ እንደ ኢትዮጵያ ሲቪል ማህበረሰብ ድርጅቶች ተቀባይነት የለለውና እንዲሁ ደግሞ አቴንሽን የሚፈልግ እንደሆነ መግለጽ እንፈልጋለን። ሐላፊው አክለውም በትግራይ ክልል ውስጥ የሚንቀሳቀሱ የሲቪክ ድርጅቶች ጋር በመልሶ ግንባታ ረገድ እየተገናኘን ለመስራት ተዘጋጅተናል ብለዋል። በትግራይ የሚገኙ የሲቪል ማህበረሰብ ድርጅቶች የምክር ቤቱም አባል ይሆናሉ። ስለዚህ ይሄ ምክር ቤታቸው ነው። ግንኙነት እናደርጋለን እንነጋገራለን። ያሉት የግንኙነት የኮሙኒኬሽን ሁኔታዎች አስቸጋሪ ቢሆኑም አንዳንዴም እየተዘጉ የተቆራረጠ ቢሆንም ከፍተኛ የሆነ ተቀናጅቶ የመስራት ደግሞ ያስፈልጋል ማለት ነው። እና ከዚህ አንጻር በተለይ ያሉት ሁኔታዎች ከፍተኛ ጥረትን የሚጠይቁ ስለሆነ ውድመት አለ፣ ከፍተኛ የሰባዊ ቀውስ አለ። ከዚህ አንጻር የስነ ልቦና ቀውስንም ጨምሮ ማለት ነው። በሰላሙ ሂደትም ቢሆን ተቀናጅተን ለመስራት እያሰብን ነው። አሁን እንግዲህ በአንጻራዊነት አንዳንድ ኮሙኒኬሽኖች እየጀመርን ነውና ተቀናጅተን ብዙ ስራ እንሰራለን ብለን እንጠብቃለን። በሁለቱ ኃይሎች መካከል በተደረሰ የሰላም ስምምነት ዙሪያ ትላንት በትግራይ ለሚገኙ መገናኛ ብዙሃን ማብራሪያ ሰጡት በትግራይ በኩል በፕሪቶሪያው የሰላም ስምምነት የተሳተፉት ጀነራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳ ከኢትዮጵያ መንግስት ጋር ስምምነት ላይ ለመድረስ ረጅም ጊዜ የወሰደ ድርድር መካሄዱ በጥረቱም መልካም የተባለ ስምምነት ላይ መደረሱ ተናግረዋል። በጦርነቱ ቀጥታ ከመሞቱ በተጨማሪ በርሃብ በመድኃኒት እጦትና ሌሎች ችግሮች የሚያልቅ የትግራይ ህዝብ ለመታደግ በየለቱ ከቀየው የሚፈናቀል በሚሊዮኖች የሚቆጠር ህዝብ ለማዳን ወደ ሰላም ንግግሩ መገባቱ የገለጹት ተደራዳሪዎቹ በዚህም ቢያንስ የተኩስ ድምጽ ጸጥ ያሰኘ ስምምነት ላይ መደረሱ ገልጿል። አቶ ጌታቸው ረዳ ኤርትራ ዘቀሳሱል ከባቢ ስቃይ ህዝብን ህዝቡ እንደው ይበለን ምንም ዘጠራጥር ነገር ይበለን ፈናቀል ህዝቢ ኤርትራ ጦር በሚንቀሳቀስባቸው አካባቢዎች የህዝባችን ስቃይ አልቆመም። የተፈናቀለው ህዝብ ወደ ቀዩ አልተመለሰም። ይሁንና በሰላም ስምምነቱ ተጨማሪ የህዝብ ስቃይ ተጨማሪ መፈናቀል በተወሰነ ደረጃ አስቀርቷል። ይህ ነገር ማድረግ መቻሉ በራሱ ትልቅ ነገር ነው። ቶክስ በመቆሙ ህዝባችን የደረሰ ምርት ለመሰብሰብ እድል ፈጥሯል። ቶክስ በመቆሙ በጥይት ብቻ ሳይሆን በረሃብና በመድኃኒት እጦት ይሞት የነበረ ህዝብ መፍትሄ እንዲያገኝ የሚያስችል እድል ተፈጥሯል። ከምንም በላይ ግን በቅንነት እንገባበታለን የተባለው የፖለቲካ ሂደት በህገ መንግስቱ መሰረት ችግሮች ለመፍታት የሚያስችል እድል ተፈጥሯል። ሙሉ ለመላይ ዘኸለና አትሊስት መብዛሕትዮ ንምላይ ዘኽእለና ዕድል ተፈጢሩሉ እዚ ከም ፀጋ ክውሰድ ኽእል እዩ። ቶክስ የማቆም ስምምነቱ ፖለቲካዊ ችግሮች ፖለቲካዊ መፍትሄ እንዲያገኙ የሚያስችል መሆኑ የተናገሩት በትግራይ በኩል የድርድሩ ተሳታፊዎች፣ ይሁንና ይህ የሰላም ሂደት የማደናቀፍ ስራዎች ከሰላሙ የማይጠቀሙ ካሏቸው ኃይሎች መቀጠሉ ገልጸዋል። የኤርትራ መንግስትና ጦር የሰላም ስምምነቱን ለማደናቀፍ በመስራት የከሰሱት ተደራዳሪዎቹ ከሰላም ስምምነቱ በኋላም የኤርትራ ጦር ከትግራይ አለመውጣቱ ዜጎች ላይ የሚያደርሰው በደል መቀጠሉ አብራርተዋል። ከተደራዳሪዎቹ መካከል የሆኑት ጀነራል ጻድቃን ገብረትንሳኤ ለሰላም ስምምነቱ እንቅፋት ሊሆኑ የሚችሉ ያሏቸው ነገሮች አንስተዋል። አብተግባን ኸይውል እንቅፋት ዝኾኑ ድማ ተምክልተ መሰረታዊ ጉዳያት አደ ስምምነቱ እንዳይተገበር እንቅፋት ሊሆኑ የሚችሉ
ሁለት መሰረታዊ ነገሮች አንዱ በሰላም የማይጠቀሙ የውጭ ኃይሎች ዋነኛ እንቅፋት ይሆናሉ። እነዚህ በሀገር ውስጥ ካሉ መሰሎቻቸው ጋር ተሳስረው ሰላም እንዳይሰፍን የሚቻላቸው ሁሉ ያደርጋሉ፣ በተግባርም ጀምረዋል። ሌላ ሁለተኛ በውስጣችን ያለው ነው። በኢትዮጵያ ፌደራል መንግስትና በትግራይ በኩል ያለ ረጅም ጊዜ የቆየ ጥልቅ መጠራጠር አለመተማመን ችግር ነው። በሚገባ ካልተስተካከለ አደጋ ይፈጥራል። እንደህር በዝግቡ ማነጅ ዘይተገይሩ ቃልጢፎና በሐደጋና ይሞዳቅ ብድሆሎ ተደራዳሪዎቹ የሰላም ስምምነቱ በመልኡነትና በአፋጣኝ ወደ ተግባር እንዲገባ ጥረቶች እንደሚቀጥሉ ገልጸዋል። ከሰላም ስምምነቱ በኋላ በቅርብ ቀናት በዓለም አቀፍ ተቋማት አቅራቢነት በተለያዩ አቅጣጫዎች የመድኃኒትና ምግብ አቅርቦት ወደ ትግራይ መግባት ጀምሯል። የውጭ ኃይሎች እንዲወጡና ሙሉ በሙሉ ሰላም እንዲሰፍን እንዲሰራ የኤሌክትሪክ፣ ቴሌኮም፣ ባንክ ጨምሮ ሁሉም የህዝብ አገልግሎቶች ዳግም እንዲጀምሩ በትግራይ ከህዝብ በኩል ይጠበቃል። የቀድሞ ፕሬዚደንት በጤና ምክንያት እንዲለቀቁ ያደረገው ውሳኔ እንዲጸና ያቀረቡትን የይግባኛ ቤቱታ ፍርድ ቤቱ ዛሬ ሰኞ ውድቅ አድርጎታል። የ80 ዓመቱ ዙማ እንደ አውሮፓውያን አቆጣጠር ባለፈው 21 ዓመተ ምህረት ሐምሌ ወር ውስጥ ነበር ችሎት በመዳፈር ወንጀል የአንድ ዓመት ከሶስት ወር የእስራት ቅጣት የተበየነባቸው። ቅጣቱ የተወሰነባቸው ስልጣን ላይ በነበሩበት ዘመን በመንግስት ባለስልጣናት ስለተፈጸሙ የሙስና አድራጎቶች ለብሔራዊ መርማሪ አካል ቃላቸውን እንዲሰጡ የተላከላቸውን መጥሪያ አክብረው ባለመቅረባቸው መሆኑ ይታወሳል። የእስራት ቅጣት ውሳኔውን ተከትሎ በተለይ በሳቸው የትውልድ ክፍለ ግዛት ኳዙሉ ናታል እና የሀገሪቱ የኢኮኖሚ መናኸሪያ በሆነችው በጓቴንግ ደጋፊዎቻቸው የቀሰቀሱት ተቃውሞ ተቀጣጥሎ በስፋት ሁከትና ዘርፊያ መፈጸሙ የሚዘነጋ አይደለም። ይሁን እንጂ ዙማ ሁለት ወር ያልሞላ ጊዜ ከታሰሩ በኋላ ህመማቸው ምን እንደሆነ ሳይገለጽ በሕክምና ምክንያት እንዲለቀቁ የተደረገ ሲሆን ታህሳስ ወር ላይ ያን ውሳኔ የሀገሪቱ ከፍተኛ ፍርድ ቤት ቀለበሰው። የፍርድ ቤቱን ውሳኔ በመቃወም የቀረበው ሙግት ለረጅም ጊዜ ቀጥሎ ዙማ ወደ ወህኒ ቤት ሳይመለሱ እስከ ዛሬ ቆይተው ነበር። ዛሬ ታዲያ የሀገሪቱ የይግባኝ ጉዳዮች ጠቅላይ ፍርድ ቤት ዙማ ከእስር እንዲለቀቁ ያደረገው ውሳኔ ህገ ወጥ ነው ብሎ ከፍተኛው ፍርድ ቤት የሰጠውን ውሳኔ እንዲጸና አድርጓል። ከእስር ቤት ውጪ ያሳለፉት የእስራት ቅጣቱ ጊዜ እንዲሰረዝ ከፍተኛው ፍርድ ቤት የሰጠውን ውሳኔ ግን የይግባኝ ፍርድ ቤቱ አላጸናም። የህግ ታራሚዎች ጉዳይ ኮሚሽኑ ውሳኔ እንዲሰጥበት መርቶታል።